በመጨረሻ እስከዛሬ ያላከፈልኳችሁን ዛሬ አንድ ከህይወት ልምድ ላጋራችሁን ፈልገው ሐሳብ አለ። የሳተላይት ጉዳይ እዚህ ጋር መልሶ ይመጣል። በርካታ ወጣቶች እዚህ ስላላችሁ ነው ይሄን ጉዳይ ማነሳው። በፎርማል ንግግር የማይመች ቢሆንም ግን ልምዱን ባካፈላችሁ ስለሚጠቅማችሁ ነው። ብዙ ጊዜ ከበሻሻ መምጣቴንና እኛ አካባቢ ብዙ ሰዎች ደሃ መሆናቸውን ነግሬያችሁ ነበር። እኛ አካባቢ ነው ያልኩት። አንዳንድ ሰዎች ጠይቁኝ እናትና አባቴ ደሃ መሆናቸውን ተናግረዋል። ነገር ግን አንድም ቀን በደህነት ኖር ያላቀ እናቴ መኪና የላትም እኔ አንድም ቀን በግሬ ሄጄ አላቀ አልሰማችሁኝ። እኛ ቤት የደብረ ብርሃን ብርድ ልብስ ብቻ ነው ከሰሌ ላይ የሚለበሰው። እኔ ግን አንድም ቀን ከታች አንሶላ ከላይ አንሶላ እና አልጋ ልብስ ሳላደርግ ተኝቼ አላቅም። ስለዚህ እንዳትሸወዱ ከበሻሻ የመጣው የደሃ ቤተሰብ ልጅ እያላችሁ። ነገር ግን ይህ እንዴት ነው የሆነው ያላችሁ እንደሆነ ጠዋት ጠዋት ስነሳ እናቴ ሂድና ስኳር ገዝተና ትለኛለች ከሱቅ። እኔ ስኳር ለመግዛት ከቤታችን ስወጣ ቀጥ ብዬ ሱቅ ቤት አልሄድም። ከቤታችን ጎን ልክ ከደረጃ ወርጄ ጎን ላይ ጎራልና በር ከፍታለሁ። በኢማጂኔሽን ማለት ነው። በር ከፍትና ራሴ ከካካካር ያስነሳለሁ ቁልፍ። እስከ ሱቅ ድረስ ድምጽ ያወጣው እስከ ሱቅ ቤት ድረስ ድምጽ ያወጣው ያልኩ የነዳው ይላል። ሱቅ ቤትም ዘው ብዬ አልገባ ፓርክ አድርጌ መኪናዬን ሱካሬን ገዝቼ ስመለስ መኪና አስነስቼ እና የነዳው ድምጼን እያሰማው እየሮጥኩ ነው የምሄደው። መሀል መሀል ላይ ደግሞ ማርሽ እየቀየርኩ አን እያልኩ ማለት እና እናቴ ቤስ ደርስ ፈጥኜ ስለመጣው ትመረቀኛለች። ሮጬ ሄጃለሁ ከፊዚካልም አንፃር ከኢማጂነሪ ፓወርም አንፃር አሁን አሁን የገባኝ ማለት ነው። ማታ ማታ ደግሞ ስንተኛ መጀመሪያ ሰሌን አለ ቀጥሎ የደብረ ብርሃን ብርድ ልብስ አለ። እኔ ብርድ ልብሱን መጀመሪያ የመጀመሪያ አንሶላ ብያነጥፈዋለሁ። ቀጥ የሱን አነሳና ሁለተኛ አንሶላ ብያነጥፈዋለሁ። እሱን አነሳና ብርድ ልብስ አደርገዋለሁ። መልሼ አልጋ ልብስ አደርግና በደንብ እጥፍ አድርጌ ከፍተዋለሁ። ሰዎች ሰሌን ላይ የተኛው ይመስላቸዋል። እኔ ግን ምን የመሰለ አልጋ ላይ ከታች አንሶላ ከላይ አንሶላ። ወጣቶች አሁን ባላችሁበት ሁኔታ አትያዙ። የማሰብ አቅማችሁን ካላችሁበት ሁኔታ ካሻገራችሁ ኢማጂን ሰው ከበሻሻ በሻሻ ሲባል ሄዳችሁ ካላያችሁ አይገባችሁ። እንዲሁ ስታዩት ደህነቱ ያስታውቃል እንኳን ኖራችሁበት። ሰው ከሷ ወጥቶ ያለመውን ያሰበውን ማሳካት ከቻለ ከተያዛችሁበት ጉዳይ ወጣ ብላችሁ ማሰብ ከቻላችሁ መሆን ይችላል። የሳተላይቱ እንደዚህ ነው። መሪዎች በተቀያየሩ ቁጥር በቀላሉ ለመቀበል ቢቸገሩም እኔ ተስፋ አልቆረጥኩ እገፋ ነበር። ለእናንተ ሳተላይት ነው የመጠቀላችሁ። ለኔ ግን ልክ እንደ ብርድ ልብሷ ልክ እንደ ድሮ መኪና በማይታሰብ ጊዜ የታሰበ ነገር ተሳክቶ ማየት ስለሆነ ደስታዬ ድርብ ነው ማለት ነው። እና ኢትዮጵያ ትበለጽጋለች እንዳትጠራጠሩ። ይሄ የኢትዮጵያ ሲዝን ነው፣ የኢትዮጵያ ጊዜ ነው። የኢትዮጵያ ሲዝን ለመሆኑ ጠዋት አብይ ይሸለማል፣ ከሰዓት ፕሬዝዳንቱ ይሸለማሉ፣ ዛሬ ደግሞ የዓለም ምርጥ ፋይናንስ ሚኒስተር ተብሎ አህመድ ሼዴ ተሸልሟል። እና በቃ ነገር ሲዞር እንደዚህ ነው። ሲዝን ሲመጣ ሁሉም የተረሳ ይታወሳል። እናንተ በጋ ላይ ሆናችሁ ዝናብ እንደሚለምን ሰው አይደላችሁ። ነሐሴ አጋማሽ ላይ ዝናብ እንደሚጠብቅ ሰዎች ናችሁ። አሁን ጊዜው የኢትዮጵያና የኢትዮጵያውያን ይህ ስለሆነ
አብይ ቢኖርም ባይኖርም ኢትዮጵያ ተበለጽጋለች። የተጀመረው ነገር ይከተላል። ይሄ ማለት ግን የሚያላዝኑ ውሾች አይኖሩም ማለት አይደለም። ብልጽግናን ማቆም ግን አይችሉም። ለምሳሌ በሰሞኑ በሆም ግሮን ኢኮኖሚክ ሪፎርም አጀንዳችን 10 ቢሊዮን ዶላር ተጨማሪ ሀብት እናመጣለን ብለን ነበር ለኢትዮጵያ። ይሄ ማለት ኢትዮጵያ አሁን አጠቃላይ 86 ገደማ ቢሊዮን ጂዲፒ አላት። 10 ከውጭ ከመጣ አንድ አምስቱን ከውስጥ ካመነጨን በሁለት ሶስት አመት ውስጥ 100 ቢሊዮን ገባን ማለት ነው። 100 ቢሊዮን ገባን ማለት ከአፍሪካ ከአንድ እስከ አምስት ያለው ፕሮስፐረስ ከአፍሪካ ከአንድ እስከ አምስት የተሻለ ጠንካራ ኢኮኖሚ ካላቸው ሀገራት አንዱ ያለው ተሳካ ማለት ነው። IMF ለኛ እየወሰነ ያለው ሀብት 700% እድገት አለው እስካሁን ከነበረው 700%። አንዳንዶች አሁንም ድሮም ብድር ነበረብን አሁንም ብድር ይጨመራችሁብን ነው የሚሉ ሰዎች አሉ። ከIMF እና ከወርልድ ባንክ መበደር ከእናት እንደመበደር ነው። እሱ ብድር አይደለም ምክንያቱም 1 ቢሊዮን ብር ከሰጡን በኋላ በ20 አመት በ30 አመት ወለዱም 2-3-4% ያረጋችሁ ክፈሉት ማለት ነው። ኢትዮጵያን የጎዳት ከነዚህ ተቋማት ሳትበደር ከኩባንያዎች ከአንዳንድ ሀገራት ትበደርና ለምሳሌ ለባቡር ትበደርና ባቡር ተሰቶ ሳይልቅ ክፍያ አምጣ ትባላለች። አንድ ሀብታም ከባንክ ተበድሮ ስራውን ሰርቶ ለማትረፍ የሚያበቃ ጊዜ ካገኘ እና የመስራት ፍላጎት ካለው ትርፋማ መሆኑ አይጠራጠርም። ችግሩ ዛሬ 100 ብር አበድሮ ነገ 150 ብር አምጣ ካለ እሱ ብድር ሳይሆን አራጣ ይባላል በአማርኛ። እና እስካሁን በነበረው ሁኔታ ወርልድ ባንክ እኛን የሚከሰው ከኛ ትበደራላችሁ ለአራጣ በዳሪዎች ትከፍታላችሁ ገንዘቡን የኛን ብድር ለማት ላይ አታውሉትም የሚል ክስ ነበር። አሁን በጀመርነው የኢኮኖሚ ማሻሻያ ፕሮግራም የምናገኘውን ሀብት ልክ እንደ ሰላም ተባብረን ጥረን ግረን ከሰራን የኢትዮጵያ ብልጽግና በማያወላዳ መንገድ በዚያ መድረክ ውስጥ የኢትዮጵያ ብልጽግና የሚፈነጥቅበትን የመጀመሪያውን ብርሃን አሳያቸዋለሁ። ዛሬ ቢጀምረው ስለማልጨርሰው እድም ዮናስ እንዳለው ደህነትን ረብሽን በጥብጥን የሚናገሩ ሰዎች አሉ። በዚህ በኩል ደግሞ ተቃራኒዎች አሉ። ሁለታችሁንም አልሰማም። ኢትዮጵያ ትበለጽጋለች። አመሰግናለሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።